ጤና ይስጥልኝ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለልደት በዓል በሰላም አደረሳችሁ። ዛሬ የሰራሁት እንግዲህ ገናን በዓልን በማስመልከት እስከዛ ድረስ ያው በእኔ ቤት የተዘጋጁት ነው የማሳያችሁ እና ያው ካላያችሁት በዚህ መልኩ እንድትሰሩና ካያችሁት ደግሞ ልክ እንደ ማነሳሻ ማነቃቂያ ነው የሚባለው፣ እንደዛም መሆን ይችላል ማለት ነው። እና ቀደም ብለን ብንሰራቸው ደግሞ በጣም የበዓሉ ጊዜ እንግዲህ እንደኔ ከሆናችሁ ብዙ ጊዜ ዶሮም ወይም ደግሞ ፍየልም ይሁን ምንም ይሁን የበዓል ጊዜ ማሳረድ ያው በኢትዮጵያም የበዓል ጊዜ ነው የምታረደው። አንዳንድ እዚህ ጋር ደግሞ የማይመቻቸው የታረደ የሚገዙ አሉ። እንደዛ ቢሆን አሙስም ሮቡም መሰራት ይችላል። እኔ ግን አርብ ነው የበዓሉ ጊዜ ነው የማሳረደው። ስለዚህ ያኔ ስራ እንዳይበዛብኝ ዛሬ ነው ማለት ነው ቀደም ብዬ ያዘጋጀዋቸውን የማሳያችሁ እና እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ለምታበረታቱኝ ቤተሰቦቼ ደግሞ በጣም አድርጌ አመሰግናለሁ። የአንዳንዶቻችሁ ደግነት በእውነት በጣም ነው የማመሰግነው። ኢቨን ቪዲዮን ሳታዩ ልክ ከመግባታችሁ ብዙ ላይክ ስለማገኝ በጣም በቃ የእውነት በጣም ብዙ ሰው ደግ ሰው አለ የምትወዱኛላችሁ። በጣም አድርጌ ነው የማመሰግናችሁ። ስጠፋ ደግሞ ለምን ጠፋሽ እያላችሁ ለምትጠይቁኝ በሙሉ በእውነት በጣም ነው የማመሰግነው። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። አመሰግናለሁ። በመጀመሪያ የምጀምረው ኬኔቶ ወይም መውደድ ከሚባለው መጠጥ ነው የምጀምረው። ብዙ ጊዜ እንግዲህ ለበዓል ጊዜ ነው የሚዘጋጀው። እኛ ቤት በጣም ተወዳጅ ነው። ይህን ነው በአብዛኛው የምንሰራው። የገዛው ገብሱን አማዞን ነው። ከቤትም መቁላት ትችላላችሁ እና አማዞን ሊንኩን ከፈለጋችሁ አስቀምጥላችኋለሁ። እሱን አንዱን በመጨመር የኢንስታንት ፓቱ የመጨረሻ መጠኑ ድረስ ሞላዋለሁ። ከዛ እንቀቅለዋለን። ይህንን በብረት ድስት መቀቀል ይቻላል። በፕሬዠር ኩክ ለ20 ደቂቃ አቆየውና ከዛ ደግሞ ኬፓርም የሚለው ትንሽ ማለት በዛም ስላለ እንዳይ ትንፋሹን ስናስወጣው አብሮ እንዳይገነፍል ትንሽ ጊዜ ብንሰጠው ጥሩ ነው። ከዘጋ በኋላ ከዛ ማጥለያ በመጠቀም እናጠለውና መልሰን ደግሞ ውሃ እንጨምርበታለን። በጣም ወፍራም ነው። በጣም ከዚህ በላይ ራሱ በጣም ብንጨምርበት ብንቀቅለው የበለጠ ብዙ ነው የሚያስቀቅለን። በጣም ቆንጆ ገብስ ነው። እሱን መልሼ ጨምርና አሁንም ውሃ ጨምሬ ለ20 ደቂቃ እንዲን ተከተከ አደርጋለሁ። እኔ የሰራሁት ይህንን ሰኞ ነው። ስለዚህ ሰኞ ስለሆነ ለእናንተ ያው ኤዲት አድርጎ ምን ብሎ ማምጣቱ ትንሽ ከበድ ስለሚል ጊዜ ይወስዳል። ከዛ አሁንም ደግሞ ሲጨርስ ተንተክትኮ ገለበጥኩት። ከዛ 2 ብርቱካን እጨምራለሁ። ብርቱካኑን ፍሬም ካለው ውሃውን ውስጥ ያለውን ውሃ እንደዚህ ካወጣን በኋላ ከዛ ብርቱካኑን መልሰን የጨመቅነውን እንጨምረዋለን። መጀመሪያ ቆንጆ አድርገን ማጠብ አለብን እስከ ቆዳው ስለምንጨምረው። ከዛ የጨመቅነውንም ፈሳሹን እንጨምርበታለን። ይሄ የብርቱካኑ ልጣጩ ከአንድ ቀን በኋላ እናወጣዋለን። ወይ አንድ ቀን ማለት ወይ 24 ሰዓት ወይ 12 ሰዓት ከቆየ በኋላ እናወጣዋለን። ካለዛ ካላወጣ ነው ይመራል። እሱም ብቻ አውጥተን እንዲፈላና እንዲቆይ እናደርገዋለን። እኔ ጊዜ ስላለኝ ነው ምንም ነገር ያልጨመርኩት። እናንተ ለምሳሌ አሁን ሮቡ ነው አይደለ? ሐሙስ አርብ ነው በዓሉ። ስለዚህ ለእናንተ አንድ የሻይ ማንኪያ እርሾ ያስፈልጋችኋል እንዲፈላ ማለት ነው። እና አንድ ሙሉ ሎሚ ደግሞ ጨመርኩኝና እስከ ሎሚ ጨመርኩኝ። ከዛ ትንሽ ቀረፋ እሱን ጨምራለሁ። ከዛ ደግሞ ማር ነው የምጨምረው። እኔ ማሩን እጨምራለሁ።
ማሩን ከጨመርኩኝ በኋላ ያው ከድኘ እንዲፈላ እስከ በአል ድረስ አቆየዋለሁ። ግን የጨመርኩትን ሎሚና የጨመርኩትን የብርቱካኑን በ24 ሰዓት ውስጥ መልሰን እናወጣዋለን ማለት ነው። እና ይህንን በ24 ሰዓት ለመስራት ከዚህ በፊት የሰራሁት ቪዲዮ አለ፣ ኮመንት መጀመሪያው ላይ አስቀምጥላችኋለሁ። ወይም ከዚህ ላይ ደግሞ አንድ ሻይ ማንኪያ የምትሆን የዳቦ እርሾ ብትጨምሩበት በቃ በ24 ሰዓት ውስጥ ቆንጆ ኬኔቶ እናገኛለን። አሁን የምናነጥረው ቅቤ ነው። ያው ቅቤ እንግዲህ አስፈላጊ ነው፣ በዓል ሲደርስ ለክትፎም ሆነ ለዶሮ በጣም አስፈላጊ ስለሆነ እኔ ይህንን ቪዲዮ ከዚህ በፊት የሰራሁትን ነው እዚህ ጋር ያስገባውላችሁ። ዶሮ ስሰራ ና የዶሮ ቁሌ ስሰራ ና ቅቤ ሳነጥር የነበረው ቪዲዮ ኤዲት አድርጌ ጨርሼ ሳላስበው ድሌት ብየው በቃ መመለስ አልቻልኩም እና የድሮውን አስገባውላችሁ ማለት ነው። 4 ሾርባ ማንኪያ ኮረሪማ እንጨምራለን። መጠኖቹን እዚህ ፊት ለፊትም ማስቀምጫለሁ፣ እዛ ውጭ ኮመንት መጀመሪያውንም ማስቀምጥላችኋለሁ። 1 ሻይ ማንኪያ አብሽ፣ 2 የሾርባ ማንኪያ ደግሞ ኮሪያንደር ፓውደር፣ 1 የሾርባ ማንኪያ ደግሞ ነጭ ቅመም፣ 3 የሾርባ ማንኪያ ደግሞ ጥቁር አዝሙድ፣ 4 አለኝ። ኮሰረት ደግሞ እንደዚህ እንጨምርበታለን። መጠኖቹን ፊት ለፊት ስክሪን ላይ ማስቀምጥላችኋለሁ፣ ኮመንት መጀመሪያውን አስቀምጥላችኋለሁ። በጣም ቆንጆ ቅቤ ነው። ይህንን ቅቤ ሞክሩት። ያነጠሩት በጣም ብዙ ሰው ወዶታል እና እሱ ስለሚያስፈልገን አዳዲስ የገቡ ሰብስክራይቦችም ስላሉ ለእነሱም ለማሳየት ነው። ከዛ 1 ሾርባ ማንኪያ ከግማሽ ነጭ ሽንኩርት፣ 1 ሾርባ ማንኪያ ደግሞ ዝንጅብል፣ አረንጓዴ ቅጠል ደግሞ የጨመርኩት ቤዝል ነው። ቤዝል ማለት የበሶ ብላ ቅጠል ነው። እሱ በጣም አስፈላጊ ነው። ከዛ እሱን እንጨምርና የተጠቀምኩት ቅቤ 12 አንዳንዱ ፍሬ 12 ፍሬ ነው ማለት ነው። እሱን ከጨመርኩኝ በኋላ እንዲን ተከተክ እንተዋለን። ቀነስ አድርገን አንዳንድ ያልፎ አልፎ እየማሰልን እንተዋለን ማለት ነው። የማይዝ ብረት ድስት ብትጠቀሙ ጥሩ ነው፣ ምክንያቱም ነጭ ሽንኩርትም ስላለው ያው ታች የመያዝ ነገር ስላለው ያው እንዳይጎረናብን መጠንቀቅ አለብን። እንግዲህ ቤተሰቡን ጠፍቼ ነበረ። የጠፋውበት ደግሞ በጣም ኃይለኛ ጉንፋን ይዞ ነበረ። የእውነት በጣም ከኮሮና ማይተናነስ በጣም ኃይለኛ የሆነ ጉንፋን ነው። አሁን የመጣው ጉንፋን ያው ጠንቅቅ ብትሉ ጥሩ ነው እና እሱ ነበረ ያጠፋኝ። ድምጽ በጣም ተዘጋግቶ ነበረ፣ ለዛ ነው የጠፋሁት። አሁን እግዚአብሔር ይመስገን ሙሉ ለሙሉ ተሽሎኛል እና ለዛ ነው የጠፋሁት ለማለት ነው። ከዛ እንዳያችሁት ቅቤያችን ቆንጆ ሆኖ ይህን ቅመሙን ደግሞ ከፈለጋችሁ ግልብጥ አድርጋችሁ በረዶ ቤት አስቀምጣችሁ ቀጣይ ራሱ ልታነጥሩበት ትችላላችሁ። ምክንያቱም ቅመሙ በጣም ቆንጆና ያው መልሶም ቢነጠርበት ቃና አለው ማለት ነው፣ የቅመሙ ቃና እና እሱን ካዘጋጀን በኋላ ቀጣይ ወደ ዶሮ ቁሌታችን ነው የምንሄደው። መግቢያው ላይ እንደነገርኳችሁ የአርብ የበዓሉ ጊዜ መስራት በጣም ከባድ ነው ሁሉንም ነገር እና ዛሬ ሆኑ በዚህ መልኩ አድርገን ሰርተን ቁሌቱን በረዶ ቤት ማስቀመጥ እንችልና የበዓሉ ጊዜ ደግሞ አጣጥበን ዶሯችንን ጨማምረን እንሰራለን ማለት ነው እና ሽንኩርት ከተፍኩኝ፣ ድቅቅ ያለ ሽንኩርት ከከተፍኩኝ በኋላ በሽንኩርቱ በራሱ ውሃ እንዲህ እንዲበስል አደርገዋለሁ እና ያው የጠፋብኝ ቪዲዮ በዚህ መልኩ በድስት ነው የሰራሁት እና የበለጠ አሁን የሰራሁት ጥራቱም ጥሩ ነበረ፣ ግን ምንም ማድረግ አይቻልም። እንግዲህ እዚህ ጋር ደግሞ የሚያቃጥል በርበሬ ካላችሁ
ድልህ አሰራር ነው የማሳያችሁ። ውሃ ጨመርኩኝ። ውሃ ከጨመርኩኝ በኋላ ጨው እጨምርበትና በርበሬያችንን ጨምረን በዚህ መልኩ እናገነፋዋለን። ልክ እንደ ገንፎ ቆንጆ አድርገን እናበስለዋለን። እንደዚህ ሲሆን በርበሬያችን ብዙም አቁራሉኝ አይልም፣ ቶሎ ቆንጆ የሚጣፍጥ ወጥ ይሆንልናል ማለት ነው። ይሄ ለሚያቃጥል በርበሬ ላላችሁ ነው። የማያቃጥል ከሆነ እንዲሁ ኖርማል ሁሌ እንደምንጠቀመው መጠቀም ትችላላችሁ። እና ይሄንን በዚህ መልኩ አድርገን ቆንጆ አድርገን ያው እናበስለዋለን። ብዙ ጊዜ ድስት ጋር ሲሆን ይይዛል አይደለ? እዚህ ጋር ቆንጆ አድርገን ማብሰል እንችላለን። ከዛ እንዲህ ከበሰለልን በኋላ እኔ የተጠቀምኩት 2 ኩባያ በርበሬ ነው። ለሁለት ዶሮ መካከለኛ የሆነ ዶሮ ነው ብዙ ጊዜ የምሰራው። ይሄ ያያችሁ ሽንኩርት ትንሽ ነው፣ እንደነገርኳችሁ የድሮ ቪዲዮ ነው እያስገባውላችሁ ያለሁት። ከዛ ከበሰለልን በኋላ ቅቤ እንጨምርበታለን። እናቶቻችን ሲሰሩ ትክክለኛ ዶሮ ወጥ ዘይት አይጨምሩም። እንግዲህ በቅቤ ብቻ ነው የሚሰራው እና ዶሮ ስትሰሩ በእውነት በቅቤ ብቻ ስሩት፣ በጣም ነው የሚጣፍጥ። እዚህ ጋር እንግዲህ የተፈጨ ነጭ ሽንኩርትና ዝንጅብል ጨምር ያለው። ከዛ ውጭ ደግሞ ያው በርበሬያችሁ የሚያቃጥል ወይም ቅመም የሌለው ከሆነ ኮረሪማ እና ጥቁር አዝሙድ የተፈጨ እሱን መጨመር ትችላላችሁ፣ ማጣፈጥ ትችላላችሁ። የኔ በቂ ከበቂ በላይ ቅመም ስላለው ነው ምንም ነገር ያልጨመርኩኝ። በሸክላ ድስት ሲሆን ደግሞ የበለጠ ያው እንዴት እንደሚጣፍጥ ለእናንተ አልነግራችሁም። እና በዚህ መልኩ አድርገን ቁሌታችን እናቁላላለን። ይሄው ቁሌታችን ደርሷል። እንግዲህ ከጠፋው ቪዲዮ ያልጠፋው ይሄ ነው። ይህንን ይመስላል። አንድ አይነት ነው። ያው ድስቱ ይሄ ትንሽ ተለቅ ያለ ነው እና ይህንን በዛ አድርጌ ቁሌት ያስቀምጣለሁ ማለት ነው። ይሄ የዶሮ በቅቤ ብቻ የተቆላላ ቁሌት ነው። ከዛ ይህንን የበዓል ጊዜ አርብ አይደለም እንሰራው፣ ስለዚህ አሙስ ማታ ከበረዶ አውጥተ ነው እናድርና ከዛ አርብ ዶሮችን አጣጥበን ምን ብለን ጨማምረን በቃ ቶሎ ይደርስልናል ማለት ነው። የበዓሉ ጊዜ አንጨናነቅም፣ ስራ አይበዛብንም፣ በተለይ ልጆች ላሏችሁ። ሸክላ ድስት ላላችሁ እንደዚህ ካረጋችሁ በኋላ በሙቅ ውሃ ብቻ ጠቡት። ያው በሳሙና በእቃ ሳሙና ሸክላ ድስት አይታጠብም ጣዕሙን ስለሚያጣ ማለት ነው። ቀጣይ ደግሞ የምንሰራው ያው ዶሮ ወጣችንን ያው ለብቻው እንዳናቀርበው አይብ ነው የምንሰራው። አይብ ለመስራት እንዳያችሁት እኔ እርጎ ነው የምጠቀመው። ቅቤው ያልወጣለት ምንም አይነት ጣዕም የሌለው ቅቤ ነው እርጎ ነው የተጠቀምኩኝ። እሱን እንደዚህ መሰል መሰል እናደርግና እሳቱን ቀነስ አድርገን እንተዋለን። በዚህ መልኩ 1-2 ተክተክ እንዳለ ማውጣት ነው የሚሆነው። በጣም ቀላል የአይብ አሰራር ነው፣ ግን በጣም ነው የሚጣፍጠው። በቃ እኔ ሎሚ ቬኒገር ተጨምሮ የሚሰራበትን ብዙም ጣዕሙ ደስ አይለኝም እና ይሄን ነው የምጠቀመው። ከዛ በዚህ መልኩ ካደረግን በኋላ ቆንጆ አድርገን ውሃውን እናወጣዋለን። እንደዚህ ውሃው ከወጣ በኋላ ግልብጥ አድርገን ፍሪጅ ውስጥ እናስቀምጠዋለን። ካላችሁ ፍሬሽ የሆነ ጤና አዳም ብታደርጉበት፣ የጤና አዳም ቅጠሉን ብታደርጉበት በጣም ቆንጆ ነው የሚሆነው። ለቡናና ለአይብ በጣም ጤና አዳም አስፈላጊ ነው፣ በጣም ቆንጆ ነው። ከዛ እንደዚህ አድርገን ሽፍና አድርገን እስከ በዓል ጊዜ እናቆየዋለን ማለት ነው። ቀጣይ ደግሞ ያው የበዓል ጊዜ እንጀራ በጣም አስፈላጊ ነው አይደለ? እንጀራዬን እንዴት እንደምጋግረው እና እኔ ይህንን እውነቱን ለምናገር ለበዓልም ነው የጋገርኩት። ፍሪጅ ውስጥ እዚህ በፊት እንዴት እንጀራዬ እንደማስቀምጥ አሳይቻችኋለሁ። ለበዓል ጊዜ የሚሆን ደግሞ 1-10 የሚሆን እንጀራ ጋግራለሁ፣ ትኩስ የሆነ። ከዛ ውጭ መጨመሪያ ቁርጥ እዚህ ጋር አነሳለሁ ማለት ነው እና የጤፍ ዱቄት ነው የተጠቀምኩት። የጤፍን ዱቄት ከነፋሁት በኋላ አብሽ እጨምራለሁ። አብሻችንን ከጨመርን በኋላ ደግሞ እዚህ በፊት የነበረ የጤፍ እርሾ የምንፈልገውን ያክል ያለንን እንጨምራለን። ይሄ መጠን አያስፈልገውም፣ መጠን ስለማያስፈልገው
የምትፈልጉትን ዶቄት አርጋችሁ እርሾ ታደርጋላችሁ። ከዛ አብሽ ታደርጋላችሁ። ተቆልቶ የተፈጨ የተነፋ አብሽ ማለት ነው። እሱን ትጨምራላችሁ። ከዛ የሞቀ ውሃ ሲንኩር ጋር የመጨረሻ ሙቀቱን ታደርጉና በሱ እየጨመራችሁ ታወቁታላችሁ ማለት ነው። እና በጣም ቀላል ወንዶች ራሱ ሊጋግሩት የሚችሉ እንጀራ ነው። ይሄ ማንኛውም ሰው በቃ ሴትነት የማይጠይቅ እንጀራ ነው ማለት ነው። እና አብሲት ምናምን ሲሆን ፎርሙላ ያስፈልገዋል። ይሄ ምንም ፎርሙላ ያስፈልገውም። ሙቅ ውሃ፣ የጤፍ እርሾ፣ ዶቄት፣ በቃ የሞቀ ውሃ እያረጋችሁ ብቻ ታወቁታላችሁ። ግን እዚህ ጋር ዋናው እንግዲህ ዋናው ነገሩ ምንድን ነው? በደንብ መቦካት አለበት። በእጅ ከሆነ በጣም በቃ መቦካት አለበት፣ ልክ ክሬም እስከሚሆን ማለት ነው። እንደዚህ ከተቦካ ግን በቃ እንጀራው አይን ይወጣል አይወጣም የሚባል ነገር የለም፣ አበባ ነው የሚመስለው። እና እንደዚህ አድርገን ያው ጤፉ ልዩነት ሊኖረው ይችላል። እኔ የምጠቀመው ጤፍ መስቀል ጤፍ ነው እና የጤፉም አይነት ልዩነት ሊኖረው ይችላል። ግን በመስቀል ጤፍ ግን አይን ይወጣል አይወጣም የሚባል ነገር የለውም፣ በደንብ እስከተቦካ ድረስ ማለት ነው። ለአንድ ለአስር ደቂቃ የሚሆን እንደዚህ አድርጌ አራት ቁጥር ላይ አድርጌ አንዳንዴ ደግሞ ስድስትም አደርገዋለሁ፣ አቦካዋለሁ። ከዛ ከስር ማብኪያዬ ላይ ትንሽ ውሃ ከስር ብቻ አደርጋለሁ እንዳያችሁት። እዛ ከላይ ደግሞ ያቦካሁትን ሊጥ እጨምራለሁ። ቅጥነቱ ምንም ችግር የለውም፣ ማጥለል ትችላላችሁ። ወፈር አድርጋችሁም ልክ እንደ ኢትዮጵያ እንደዛ መተው ትችላላችሁ። ምንም የሚያስቸግር ነገር የለውም። ከዛ እንደዚህ ካረግን በኋላ የማሽኑን ያጣጠምንበትን ውሃ ጎኑን እንደዚህ ጥብጥብ አድርገን የምንፈልገውን ውሃ እናደርጋለን። ከዛ ይህንን የምናስቀምጠው ለ24 ሰዓት ነው ማለት ዛሬ ተቦክቷል አይደል? ማታ ነገ ማታ ማለት ነው። ይሄ እንግዲህ ከ24 ሰዓት በኋላ ነው በነጋታው ማታ ላይ ማለት ነው። እሱን እኔ አላጠለልኩትም፣ ምክንያቱም ያው በ24 ሰዓት ውስጥ በደንብ ቆንጆ ሆኖ ነው የወካው። ከዛ እንደዚህ በራሱ እናቀጥንና ከፈለግን ማለት ነው በዚህ መልኩ አድርገን ሲልዘር አምቦሃ ምንም አይነት ጣዕም የሌለው አምቦሃ እሱን በመበጥበጥ ከዛ መጋገር ይሆናል ማለት ነው። ይሄኛው አንደኛው አማራጭ ነው። ለምሳሌ ልክ እንደ ኢትዮጵያ የለም አይነት ሊጥ ለማት እንጀራ ለማትፈልጉ ቆምጠጥ ያለ በጣምም ቆምጠጥ አይልም እና ቆንጆ የሆነ በተለይ ጨጓራ ላለባችሁ በዚህ መልኩ አድርጋችሁ ብጋግሩት ቆንጆ ነው። ከዛ ውጭ ደግሞ እንደ እኔ ደግሞ እንደ ሀገር ቤቱ አይነት እንጀራ ከዛ መለስ ይላል ትንሽ ለምትፈልጉ አምቦሃውን ግልብጥ ታደርጋላችሁ፣ ሙሉውን ታቀጥኑታላችሁ። ልክ እንደ ማቅጠን አቅጥኖ እንደ ማደር ማለት ነው። አቅጥናችሁ ታሳድሩትና ይህንን ጠዋት ላይ ማለት ነው 24 ሰዓት ሳይሆን ማታ ካደረግ ነው ጠዋት ላይ ግዴታ መጋገር አለበት። ካለዛ እስከ ከሰዓት ራሱ ካቆያችሁት ሊጣችሁ የሆነ ምንችክ ማለት እንጀራው ብቻ በአጠቃላይ ጥሩ አይሆንም። ማታ ካረጋችሁ ጠዋት ላይ ግዴታ መጋገር አለባችሁ። እንደምታዩት ይሄ ጠዋት ላይ ነው እንደ ማቅረር ብሏል። ከፈለጋችሁ ከበዛባችሁ አቅርራችሁ መድፋት ትችላላችሁ። እንደኔ ደግሞ መጠናችሁ ከሆነ ያቀጠናችሁት በዚህ መልኩ ደብለቅለቅ አድርጋችሁ አምቦሃ አያስፈልገንም መጋገር ነው የሚሆነው ማለት ነው። ከወፈረባችሁ አምቦሃ መጨመር ትችላላችሁ። ግን ያው ማታ ላይ መጠናችሁት ካደራችሁ አሁን በዚህ መልኩ አድርጋችሁ መጋገር ነው የሚሆነው ማለት ነው። እና አይደርቅም፣ በጣም ቆንጆ ነው። እዚህ በፊት ብዙ ጊዜ አሳይቻለሁ። እና ይሄ ወንድም ሴትም ማንኛውም ሰው ሊጋግረው የሚችል በጣም ቀላል ሙያ የማይጠይቅ እንጀራ ነው። ከዛ በዚህ መልኩ አድርገን እናሰፋውና አይኑ እንደምታዩት በጣም የሚያምር ነው። በጣም ለስላሳ እንጀራ ነው። እንጀራው እንግዲህ ለስለስ የሚለው ምክንያት ሙቅ ውሃ አድርገንበታል። ስናቦካ በሙቅ ውሃ ነው ያቦካ ነው። ከዛ ውጭ ደግሞ አብሽ በጣም አስፈላጊ ነው። እንጀራ ስጋገሩ አብሽ አድርጉበት። አንደኛ ጣዕሙ፣ ሁለተኛ ለስላሴ፣ ሶስተኛ ደግሞ ሊጡ የሽር የሚለው ሊጥ የሚቀጥ ነው ሊጥ
ደልደል ያለ ይሆናል አብሽ ሲኖረው ማለት ነውና አብሽ ዘርፈ ብዙ ነው ከጤና ማንጻርም ከዛ ውጪ እንጀራችንንም ቆንጆ ያደርግልናል እና በዚህ መልኩ እንጀራችንን እንጋግራለን ይሄን እንግዲህ ቀዝቀዝ ሲልልን ቆራርጠን ፍሪጅ ውስጥ እናስቀምጣለን ልክ ስንፈልግ ለቁርጥ እናወጣለን ትኩስ ከፈለግን ደግሞ በትሪ የምናቀርበው የለት ሁለት አንድ ወይም ደግሞ አምስት ሊሆን ይችላል መጋገር እንችላለን ማለት ነው እንደኔ የዛኑ ቀን ብዙ ስራ ለመስራት ለማትፈልጉ በዚህ ሁኔታ ጋግራችሁ ማስቀመጥ ትችላላችሁ ከዛ ውጪ ደግሞ እንግዲህ በቀጣይ ደግሞ የለት ሁለት ያው ዶሮ እንስሰራ እሱንም እና ደግሞ ከዛ ውጭ ዳቦ ከዚህ በፊት የሆነ ዳቦ ሳይቻችሁ ነበር አይደለ እሱን ዳቦ ደግሞ እንዴት አርጌ ለበዓል እንደምጋግረው እሱንም ማሳያችኋለሁ እና በቀጣይ መውደዱም ምን ላይ እንደደረሰ አሳያችኋለሁ እሱን የበዓል ጊዜ ይሽላችሁ መጣለሁ እስከዛው ድረስ ሰላም ያገናኘን ሰላም ያቆየን ሀገራችንንም ሰላም ያደርግልን በጣም አመሰግናለሁ ቪዲዮን ከወደዳችሁት ላይክ ብታደርጉልኝ ደስ ይለኛል እስከሚቀጥለው ቪዲዮ እስከምንገናኝ ቸር ያገናኘን ቻው ቻው